ሰላም ሰላም ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ ለተሰረቦ መጋቢት 11 ቀን 2016 ዓ ምት የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቆ መጥተዋል የመረጃ ጠንቅሮቻችን ለተለመደ ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙን መነጋገርያ ረሰ ነጥቦች በዝርዝር የሚደመጡበት ነው በዛሬ የመረጃ ጠንቅሮቻችን በአማራ ክልል የት የሚገኙ ጦርነቶች እና እንደዚሁም ተያዥ ጉዳዮችን በዝርዝር የምናሰማቸው ይሆናል በትላንትናው መሸት በአማራ ክልል ደቡብ ጎንደር ዞን በተካሄደ እጅግ መጠነ ሰፊ የተባለለ ጦርነት የጎንደር ፋኖ ከፍተኛ አዛዥ መገደሉ ሰምተዋል። በአካባቢው ተገደለ የተባለው የፋኖ ሻለቃው ባንታ ባተን ሞት በተመለከተ የተሰሙ መረጃዎችን በዝርዝር እናስደምጣቸዋለን ከጎንደር ቀጠና ባለፈ በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በተለይም በሸዋሮ ቤትና በአጣይ ከተሞች አካባቢ እጅግ መጠነ ሰፊ ጦርነትም እየተካሄደ ስለመሆኑ ከአካባቢው የሚወጡ መረጃዎች ያሳያሉ በእነዚህ አካባቢዎች እየተካሄደ የሚገኘውን ጦርነት በተመለከተ የተሰሙ መረጃዎችን በመረጃ ጥንቅራችን የምንመለከት ይሆናል ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ይሆናሉ እንደተለመደው የአለመጣችሁን አብራችን ቆዩ የቻናላችን አክብሮት ግብዣ ነው ለሸገር ታይምስ አዲስ ይሆናችሁ ሰብስክራይብ አድርጎ ወዳጅነታችሁን ማጠናከር ስንል አስታውስ ናቸው ወደ ዝርዝር ጉዳችን ናምራ በቅድሚያም በቅርቡ በተደረገ የጎንደር ፋኖ አደረጃጀት የጎንደር ፋኖ እዝ ምክትል ሰብሳቢ ና ወታደራዊ አዛዥ ሆኖ ተመርጦ የነበረው ፋኖ ሸለቃ ውባንታ ባተ በጎንደር በተካሄደ ውጊያ መገደሉ ተሰምተዋል የመንግስት መገናኛ ብዙሀን በጉዳዩ ላይ እስካሁን ድረስ ዝርዝር ዘገባ ያላወጡ ቢሆንም የመንግስት ደጋፊዎች ግን የፋኖ አመራሩ አዋጊው መገደሉን ተከትሎ በደስታ መረጃዎችን ሲቀባበሩ ተመልክተናል በትናንትና ሁለት ምሽት አካባቢ በደቡብ ጎንደር ዞን በልይ ስሙ ግላውዲዮስ አካባቢ ተካሂዷል በተባለ እጅግ መጠነ ሰፊ ጦርነት ነው የጎንደር ፋኖ እዝ ምክትል ሰብሳቢ ና ወታደራዊ አዛዥ ተደርጎ የተመረጠው ፋኖ ባንተ ባተ መሞቱ የተሰማው ፋኖ ባንተ በሰሜን ጦርነት ጊዜ ከአምስት ጊዜ በላይ ቆስሎ እንደነበርና ወደ ካናዳ ሄዶ እንዲታከም በርካታ ወዳጆቹ ሊያግሱት ፈቃደኛ እንደነበሩ ሲገለጽ ቆይተዋል ነገር ግን አሻፈሪ በማለት ትግሉ ዳሪ ያላዘም አልተሳካም ህወት ምናልባትም ወደ አማራ ክልል ተመልሶ ተጨማሪ ወረራ ሊያደርግ ይችላል በሚል ስጋት በጎንደር አካባቢ ሲያዋጋቸው የነበሩትን የፋኖ ያሎች ሲያደራጅ እንደቆየ የተሰማው አካባቢ በመንግስትና በፋኖ ያሎች መካከል ግጭት ሲቀሰቀስ ለመጀመሪያ ጊዜ ታፍኑ እንደነበርና እጅ እንዲሰጥ በሀገር ሽማግሌ ጭምር ጥያቄ ቅርቦለት እንደነበረ ሲገለጽ የነበረው የጎንደር ፋኖ አዛዦች መካከል አንዱ ፋኖ ሻለቃ ውባንተ አባተ እንደነበረም ሲገለጽ ቆይቷል በዋናነትም እብናት አካባቢ የኢትዮጵያ መንግስት የጸጥታ ኃይሎች ከፋኖሮች ጋራ ግጭት ሲጀምሩ የመጀመሪያው የተኩሱ ልውውጥ የተካሄደው የፋኖ ሻለቀው ባንታ ባተ የሚመራቸው የፋኑ አይሎች ና የመንግስት የጸጥታ ኃይሎች መካከል እንደነበረም ለጉዳዩ ቅርበት ያላቸው ግለሰቦች ያወጡት መረጃ ያሳያል በሰሜኑ ጦርነት አምስት ጊዜ ቆስሎ ወደ ካናዳ ሂደህ ታከም ሲባል አሻፈረኝ በማለት በጎንደር የሚንቀሳቀሰውን ፋኖ እያደራጀ ሲመራ እንደቆየ በአማራ ክልል የተቀሰቀሰውን የመንግስትና የፋኑ ኃይሎች ጦርነት ተከትሎም በብናትና አካባቢ ከመንግስት ሰራዊት ጋር ሲፋለም እንደቆየም ይሰማል ወደ ሰሜን ጎንደርም ደቡብ ጎንደርም እየተንቀሳቀሰ የፋኖ ያለችን ሲመራ ነበር የተባለው ፋኖ በአንተ እንደተገደለ የተነገረው ደቡብ ጎንደር አካባቢ ሲደረግ ከነበረ የትናንት ምሽቱ እጅግ መጠነ ሰፊ ጦርነት በኋላ ነው ተብሏል ትናንት በዚሁ በደቡብ ጎንደር አካባቢ ግላውዲዮስ በተባለ ልዩ ቦታ በተደረገ ውጊያ ከተሳተፈ በኋላ እንደተገደለ ነው የተሰማው ቀደም ሲል የፌዴራል ፖሊስ ሀምሳ አለቃ አዛዥ ሆኖ ሲሰራ እንደነበር የሚነገርለት ፋኖ ባንተ ጅማ አካባቢ ተመደቦ ሲሰራ እንደነበረም ይነገራል በወቅቱ በፌዴራል ፖሊስ የትግራይና የአማራ ተወላጆች መካከል በተፈጠረ ለመግባባት የፌዴራል ሰራዊትን በበላይነት ሲመሩ ነበር ባሉት የህወሀት ሰዎች ሁለቱን የተጣሉትን የፌዴራል ፖሊስ አባላት ለፍርድ አቁመው ፍትህ በሰጡበት ጊዜ ተበዳይ ሆኖ ቀርቦ የነበረው የአማራ ተወላጁ የፌዴራል ፖሊስ አባላት ለምን ይፈረድበታል በማለት ተቃውሞ በማሰማቱ የቅጣት ውሳኔ እንተላለፍበት መደረጉንም የቅርብ ሰዎቹ ይናገራሉ በወቅቱ 50 ልቃ በነበረው ፋኖ ባንት ላይ እርምጃ እንዲወስዱ በተላኩት የፌዴራል ፖሊስ አባላት ላይ ቀድሞ እርምጃ በመውሰድ በጅማ የነበረውን የፌዴራል ፖሊስ ተልኮ አቋርጦ ወደ ትውልድ መንደሩ ጎንደር ሊሰደድ እንደቻለም ይነገርለታል ከወቅቱ የፌዴራል ፖሊስ የጸጥ ጋር በተፈጠረ ለመግባባት የፌዴራል ፖሊስ ለቅ ወደ ጎንደር በመሄድ የንግድ ስራ ላይ ተሰማርቶ ሲንቀሳቀስ እንደቆየና በዚህ የንግድ ስራ ስኬታማ እንደነበር መጠነ ሰፊ ሀብትም አፍርቶ እንደነበር ነው የሚነገርለት በግል ሞነ በቤተሰቡ ዘንድ ጥሩ የሚባል ኑሮ እንደነበር የሚነገርለት ፋኖ ባንት በኋላም የፋኖ አደረጃጀትን ተቀላቅሎ ሲዋጋ እንደነበር ነው የተሰማው በተለይም በሰሜን ኢትዮጵያ ጦርነት ጊዜ ይፋን ተቀላቅሎ ተቀላቅለው ከተፋለሙ በጎ ፈቃድ ተዋጊዎች መካከል አንድ ሆነ ይጠቀሳል በርካታ ቤቶችና መኪኖች እንደነበሩለት የሚነገርለቱ ባንታባተ በሰሜን ኢትዮጵያ ጦርነት በቀራቀር የምራብ እዝን የተከበበ ስራውት በማስለቀቅ የጎላ ሚና እንደተጫወተ በኋላም ህዋት ወደ አማራ ክልል በተስፋፋበት ጊዜ ይፋን ወለችን አሰባስቦ ሲዋጋ እንደነበር ነው የሚነገረው በነዚህ ውጊያዎች በሰሜን ጎንደር ከዚህ ባለፈም ደግሞ በደቡብ ጎንደር በጋ አካባቢ እጅግ ተደጋጋሚ የጦር ግንባሮች ላይ ተሰልፎ ሲዋጋም እንደነበረም የቅርብ ሰዎቹ መስክረውለታል በነዚህ አዲስ ጎንደር ውጊያዎች አምስት ጊዜ አክል ተመትቶ ውስጡ ጥይት እንዳለ የሚናገር ሲሆን የህክምና ባለሙያዎች ወደ ባርማዶ እንደሄድ ቢመክረቱም ትግሉ አላበቃም ዳር አልደረሰም ድጋሜ የጥቃት ስለባ ልንሆን እንችላለን በሚል ስጋት ሀገር ውስጥ ቆይቶ የፋኗሪዎችን ሲያደራጅ እንደነበር ነው የሚሰማው የኢትዮጵያ መንግስት በጽንፈኝነት ከፈረጃቸው የፋኖ መካከል አንዱ የሆነውና በትላንትና ሁለት የተገደለው ፋኖ ባንተ በህይወት እያለ በሰሜን ኢትዮጵያ ጦርነትም ሆነ በኋላም ከኢትዮጵያ መንግስት ጋር በተደረገው ጦርነት ከፍተኛ ጉዳት የደረሰበት ሰው ነው ይባላል ከነዚህ መካከል ታላቅ ወንድሙ በጦርነቱ ምክንያት እግሩ እንደተቆረጠ የሚነገር ሲሆን ታናሽ ወንድሙ ደግሞ በዚህ ጦርነት ምክንያት ህይወቱ እንዳለፈም ነው የተነገረው የግል መኖሪያ ቤቱ ወይንም ጂፕላስቱ መኖሪያ ቤቱ እንደተቃጠለበትም ብዙዎች ይናገራሉ በትናንትና ሁለት በደቡብ ጎንደር ዞን ገላዶስ በሚባል ቦታ እጅግ መጠነ ሰፊ ውጊያ ሲካሄድ እንደነበረ የመረጃ ምንጫዎች ጭምጭምታ ወይም ጥቆማ ሲሰጡ የነበረ ሲሆን በመከላከያ ስራዊትም ሆነ በፋናዎች መካከል እጅግ መጠነ ሰፊ ህይወት መስዋዕትነት እንደነበረም ተናግረዋል በባህሪው እንደ አዋጊ ከሩቅ ሳይሆን ከቅርቦ ነው የተኩሱ ልውጥ ማካል ሆኖ መዋጋት እንደሚወድ የሚናገርለት የፋኖ አዛዡ ሻለቃው ባንታፓተ ፓተ በዚህ ጦርነትም ወደ መሀል ገብቶ ሲያዋጋ በነበረበት ጊዜ ህይወቱ አልፏል የተባለው ስለ ፋኖ ሻለቆ ባንተ ህይወት ማለፍ የኢትዮጵያ ሀገር መከላከያ ስራዊት በአማራ ክልል የታወጀው የአስቸኳይ ጊዜዎች ኮማንድ ፖስት መና የመንግስት አስተዳደር ይፋይ መግለጫ ያላወጡ ቢሆንም የመንግስት ደጋፊ እንደሆኑ የሚታወቁ የማህበራዊ ተስር ገጽ ጸሐፊዎች ግን ፋኖ ውባንተ እንደተገደለ እየጻፉ ይገኛሉ በዚህ ጦርነት የራሱ አጃቢዎች እንኳን አንዳችም ጉዳት እንዳልደረሰባቸው የሚሰማ ሲሆን በውጊያ ሰዓት ስሜት ውስጥ መግባቱ ህይወቱ እንዲያልፍ ምክንያት ሆኗል ነው የተባለው የመንግስት ደጋፊዎች በጽንፈኝነት የፈረጁትን የፋኖ መሪ ተገደለ ሲሉ በደስታ መሰበር ዜናነት ያበሰሩ ሲሆን በፋኖ ደጋፊዎች በኩል ግን ከፍተኛ የአዘንና የቁጭት ስሜት እንደሚታይ ከቅኝቶቻችን ለመረዳት ችለናል የተወደዳችሁ የሸገር ቤተሰቦች የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል ወደ ሌሎች ጉዳዮቻችን ናምራ ከጎንደር በተጨማሪ በአማራ ክልል ሰሜን ሸዋ ዞን አካባቢም እጅግ መጠነ ሰፊ ጦርነት እየተካሄደ ነው ተብሏል በአማራ ክልል ሰሜን ሸዋ ዞን አጣይ ከተማ ከትላንት ጀምሮ እስከዚህ ሰዓት ድረስ ከፍተኛ ተኩስ መኖሩን ነዋሪዎች ይናገራሉ ህዝቡም ሞጫ አጥቶ ቤቱ ቁጭ ብሏል ነው የተባለው ነዋሪዎቹ እንደሚሉት አጎራባሽ ከሆነው የኦሮሞ ቤተሰብ አስተዳደር ዞን የመጡ ታጣቂዎች ጭምር በተኩሱ ተሳታፊ ናቸው ሲሉም እየከሰሱ ነው ይህ የተኩሱ ልውጥ በማን መካከል እየተካሄደ እንደሆነ ለማወቅ እንዳልቻሉም የአጣይ ከተማ አካባቢ ነዋሪዎች ተናግረዋል ከዚህ ባለፈ በዚህ በሰሜን ሸዋ ዞን በሸዋር ቤት ከተማ ዙሪያ በትላንትና ሁለት በተለያዩ ወረዳዎች በፋኑ ታጣቂዎች እና በመንግስት ወታደ ወታደሮች መካከል ግጭት ቀጥሏል ተብሏል በሸዋር ቤት ከተማ የትራንስፖርት እንቅስቃሴ ከተቋረጠም ከ20 ቀናት በላይ እንደሆነም እየተሰማ ነው ቢቢሲ በቅርብ ያወጣው መረጃ እንደሚያሳየው ከሆነ በዚህ የመንገድ መዘጋጋት ምክንያት ከደብረ ብርሃን እስከ ሰሜን ወሎ ዞን የሚኖሩ ነዋሪዎች በመድኃኒትና በህክምና ጥረት ውስጥ እንደሚገኙ ነው የተነገረው በሸዋር ቤት ከተማ ዙሪያ ባለው ወረዳዎች ላይ አሁንም ግጭት ያለባቸው መኖሯቸውን የከተማ ነዋሪዎች ለመገናኛ ብዙን የሰጡ ጥቁማ ያሳያል ላለፉት አራት ቀናት በቆውጥ ሞላሌ ና ዋጮ ቀበሌ ጨምሮ በሌሎችም አካባቢዎች ላይ መኖሪያ ቤቶች መውደማቸውንና የሰው ህይወት መጥፋቱም ተገልጸዋል ከተማ የትራንስፖርት እንቅስቃሴ ከተቋረጠ ከ ቀናት በላይ እንደሆነና ከደብረ ብርሃን እንደዚሁም ከደሴ ምንም አይነት የትራንስፖርት እንቅስቃሴ አለመኖሩም ነው የተሰማው የሸዋር ቤት ከተማ ኖሮችም የትራንስፖርት እንቅስቃሴ በመቋረጡ ምክንያት የኑሮ ውድነቱ መቋቋም አለመቻላቸውም እንደዚሁም የስራ እንቅስቃሴዎች የተቋረጠባቸው መሆኑን የአካባቢው ነዋሪዎች ይናገራሉ ነዋሪዎችም አስፈላጊ ለሆኑ ነገሮች ሲንቀሳቀሱ ሲኖትራክ እንደዚሁም ተመሳሳይ ፈቃድ ያላቸውን የትራንስፖርት አገልግሎቶች እየተጠቀሙ እንደሆነም ይህም በቀላሉ የሚገኝ ድል አለመሆኑ ነው የምናገሩት በተጨማሪም በዚህ ወቅታዊ ሁኔታ ምክንያት መሰረተ የሚባሉ ነገሮችንም ወደ ከተማ ለማስገባትና ለማስወጣት እንዳለመንቀሳቀስ እጅግ ከባድ እንደሆነባቸውም ይናገራሉ ነጋዴዎች ቀድመው ያስገቡትን እቃዎች በወድ ዋጋ በመሸጥ ላይ መሆናቸውን የተናገሩ ሲሆን በዚህም ሽንኩርት በኪሎ እስከ 135 ብር ቲማቲም 50 ብር ስኳር በትንሹ 1 ኪሎ ከ150 ብር ጀምሮ እየተሸጠ እንደሚገኝ ነው የተናገሩት በመሆኑም የአካባቢ ነዋሪዎች በኑሮ ውድነቱ መማራራቸውን በከተማ ያሉ የስራ እንቅስቃሴ መቀዛቀዙ እንዳሳሰባቸው ና ጉዳቱ ጉዳዩ ትኩረት ሊሰጠው የሚገባ እንደሆነም ነው የሞቀቱት ጉዳዩን በተመለከተ መረጃውን ያጠናቀረው ዳጉ ጆርናል ምን አይነት መፍትሄ ሊሰጥ እንደታስበ ና ትራንስፖርት እንቅስቃሴውን በተመለከተ ምላሽ ለማግኘት ለሚመለከቱ አካል ተደጋጋሚ ጊዜ ጥያቄ ባቀርብም ምላሽ ማግኘት አልቻልኩም ባይ ነው የመረጃ ጥንቅሮቻችን እንደቀጥሉ ይገኛሉ ወደ ሸገር ታይምስ ቤተሰቦች ወደ ሌሎች ጉዳዮቻችን አምራችሁ ሀገር ፍቅር ሲያትር ከብዙ ውይይት በኋላ እንደማይፈርስ ቃል ተገብቶላታል እድሳት ግን ይደረግለታል ተብሏል በመንግስት የተጀምረውን አዲስ አበባ እንደስማ የማድረግ ዘመቻ ተከትሎ የሀገር ፍቅር ሲያትር በከፊል አሊያም ሙሉ በሙሉ ይፈርሳል የሚሉ ሀሳቦች ሲንሸራሸሩ ቆይተዋል በፒያሳ ና ያለው የፈረሳ ሂደትን ተከትሎም በርካቶች የትያትር ቤቱ እጣ ፋንታ ምን ይሆናል በሚል የተለያዩ ምግቶችን ሲያሰሙ ቆይተዋል በትናንትና ሁለት የትያትር ቤቱ ስራ አስኪያጅ ከሪም ጀማል ሀገር ፍቅር ሲያትር ከብዙ ንግግር ና ውይይት በኋላ እንደማይፈርስ ማድረግ ተችሏል ሲል አስታውቋል በ927 ጣሊያን ኢትዮጵያን በወረራ በያዘበት ጊዜ ከላይ ያለውን ወለል ለመኖሪያ ከስር ያለውን ደግሞ ወረራውን ለተቃዋሚዎቻቸው መግረፊያ ና ማሰቃ የነበረው ህንጻ እንደማያፈርስ አረጋግጦ ስራ አስኪያጁ በዚህ ሂደት ሀሳባችንን ተረድተው ውሳኔ ለሰጡ አመራሮች እንደዚሁም የኔ ታሪክ ነው ብላችሁ በተለያዩ ሚዲያ አማራጮች ድምጽ የሆናችሁ ከልብ እናመሰግናለን ሲል ነው የገለጸው ታሪካዊ ትያትር ቤት አግር ፍቅር ባለበት ሁኔታ አካባቢውን በሚመጥን ደረጃ ይታደሳል ሲልም ኃላፊው አስታውቋል በመጨረሻም ሀገራዊ ምክክር ኮሚሽን ከቅድመ ዝግጅት ምራፍ ጀምሮ ያሉ ስራዎችን በስኬት አጠናቁ ወደ ትግበራ ምራፍ እየተሸጋገረ ነው ሲሉ ኮሚሽነሩ ዶክተር ዮናስ አዳይ ተናግረዋል ኮሚሽኑ በተለያዩ ክልሎች ና ሁለት ከተማ አስተዳደሮች በሚካሄደው ምክክር መድረክ ላይ በአጀንዳ ልይታ የሚሳተፉ የህብረተሰብ ክፍሎች ተወካዮችን አስመርጠዋል የብሔራዊ ምክክር ኮሚሽነሩ ዶክተር ዮናስ አዳይ በደቡብ ኦሞዞን በተካሄደው የማህበረሰብ ተካዮች መለየት ስነ ላይ ተገኝተው በሰጡት ማብራሪያ የምክክር ኮሚሽኑ ከቅድመ ዝግጅት ጀምሮ ያሉ ምራፎችን በስኬት አጠናቁ ወደ ትግበራ ምራፍ እየተሸጋገረ ነው ብለዋል የጸታ ችግር ባለባቸው አካባቢዎችን ማህበረሰቡን ወክለው በምክክር መድረኩ የሚሳተፉ የሚያቀርቡ ተወካዮችን የማስመረጥ ሂደት እየተካሄደ ነው ብለዋል እስካሁን ድረስ የተሳታፊዎችን ልይታ ሂደት 8 በመቶ መጠናቀቁን ጠቁሞ ሂደቱ በፍጥነት በማጠናቀቅ በቅርቡ በክልሉ ደረጃ የምክክር መድረክ ለማካሄድ ኮሚሽኑ ዝግጅቱን አጠናቆል በ ናቸው በዚህ ምክክር መድረክ ላይ በሀገር ውስጥ የሚገኙ የብረሰብ ተካዮችን ጨምሮ በውጭ ሀገራት ያሉ ዲያስፖራዎች ና በግዛ መጥ የሚገኙ ስደተኞችን በማሳተፍ መድረኩን አካታች ፍትዊ አሳታፊ ለማድረግ እየተሰራ መሆኑ ነው የተናገሩት ይህ የምክክር መድረክ ውጤታማ እንዲሆን ማህበረሰቡ የነቃ ሳትፎ ወሳይ መሆኑን አንስተው በስካሁን ሂደት የታየ ተነሳሽነት የሚበረታታ ና የታሰበውን ሀገራዊ ተልኮ ለማሳካት አቅም እንደሚፈጥር ነው የገለጹት የኮሚሽኑ አስተባባሪ ወይዘሮ አበባየ ደሳለኝ በደቡብ ኦሞዞን ቱሩሚ ከተማ በተካሄደ የተሳታፊዎች መለየት ስነ ላይ የምክክር መድረኩ ዓላማን በማስመልከት ግልጽ አድርገዋል መድረኩ በዋናነት ሀገራዊ መግባባት የመፍጠር እንደዚሁም ችግሮችን በውይት የመፍታት ልምድን ባህል የማድረግ አላማ እንዳለው ገልጸዋል የምክክር መድረኩ ትኩረቱ ለጋራ ችግሮች የጋራ መፍትሄ በማመንጨት ሁሉም አሸናፊ የሚሆኑበትን መንገድ መፍጠር መሆኑ ነው ያብራሩት በዚህ ታሪካዊ ሂደት ሁሉም ዜጋ የኔ ሀሳብ ያሸንፍ ሳይሆን የእኛ ሀሳብ ያሸንፍ የሚል የጋራ ድርና ስኬትን አስቀድመው በውይይቱ ላይ መሳተፍ እንዳለበት እንደሆነበትም አሳስበዋል ውድ ሸገር ታይምስ ቤተሰቦች እለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል ስለሰማችሁ ላመሰግነን የሸገር ታይምስ የመረጃ ቅኝቶች እንደዚሁም እለታዊ ዜናዎች ሰዓታቸውን ጥብቆ ይቅጥላሉ ለአሁኑ ስለሰማችሁን እያመሰገነን በያላችሁበት ድጋሜ ሰና ጊዜ ተመኘል ሰብስክራይብ በማድረግና ደወሉን በመጫን ይከተሉን